بيتيوبيا بتاريكي داتي تفتسامو يساب اوي مبت تستوشنا يبدل ترق توش كاكيزيو داكيزي يتباباسو بهيدو بات بأون وقت يالفوتن چگروشنا عالمك باباتوش بشگر فتهيدت لمفتات يمياس جلون كسكاسيوش كتجمرو ورات تقوتروال لهيدتوم يشگر فته پوليسي لما زغاجت يبالومياوش بودن تاقواكمو بپوليسي عماراج ماك افوش زوريا غبات سياس سباسب قويتوال يشگر فته پوليسي يبالومياوش بودن زاري بستو غازيت اوي مغلج አዲስ አበባ በስተቀር በመላ ሀገሪቱ የውይይትና ግብአት የማሰባሰብ ስራ መጠናቀቁን አስታውቋል። ዶክተር ታደሰ ካሳ የቡድኑ አስተባባሪ ናቸው። በክልል ደረጃ 12ቱን ክልሎች ሸፍነናል። ሲጨመር አንድ የከተማ አስተዳደር ድሬዳዋን በድሬዳዋን በተሳካ ሁኔታ የሽግግር ፍትህ የምክክርና የግብአት የማሰባሰብ ስራዎችን አከናውነናል። የሚቀረን በአዲስ አበባ ከተማ ነው። በአዲስ አበባ ከተማ አራት ዙር ወይም አራት ሳይመልታኔስ የሆኑ የምክክር መድረኮችን እናዘጋጃለን። ከዲያስፖራ ኮሚኒቲ ጋር አስተናግደናኝን ከዲያስፖራ ኮሚኒቲ ጋር የምንገናኝ ይሆናል። በመጨረሻም ከመንግስት የአስተዳደር መዋቅር ጋርም የምናደርገው አንድ ሜጀር የሆነ የኮንሳልቴሽን ኢቨንት ኔክስት ዊክ ላይ ይከናወናል። በዚህም ነው አጠቃላይ የምክክር መድረኮች ዝግጅትና የግብአት ማሰባሰብ ሂደቱ የሚጠናቀቀው ለማለት ነው። ለሽግግር ፍትህ ትግበራው የሚያስፈልገውን የመጨረሻውን የፖሊሲ ማዕቀፍ የማዘጋጀት ስራ በሳምንታት ጊዜ ውስጥ ሊጠናቀቅ እንደሚችልም ዶክተር ታደሰ ተቆመዋል። ከአንድ ወር ገደማ በፊት በትግራይና በአማራ ክልሎች ግብአት የማሰባሰብ ሂደት እንዳልተካሄደ የባለሙያዎች ቡድን መግለጹን በመጥቀስ በእነዚህ ክልሎች ሂደቱ መቼ እንደተካሄደ ከጋዜጠኞች ለተነሳላቸው ጥያቄም ምላሽ ሰጥተዋል። አማራ ክልል ልክ አሁን የተከሰተው ችግር ከመከሰቱ በፊት ባሉት ሳምንታት ውስጥ ሁለት ሳምንታት ውስጥ ነው አጠቃላይ ክክሮች ላይ ጨረስነው። ከዛ የሚከተለው ሳምንት ላይ ነው ወደ ትግራይ የሄድነውና በክልል ደረጃ እና በከተማ አስተዳደር ደረጃ አሁን ከአዲስ አበባ ከተማ አስተዳደር ውጭ የቀረ ወይም ደግሞ በምክክር ስራዎችና ግባቶች ማሰባሰብ ሂደቶች ውስጥ ተሳትፎ ያደረገ ከተማ የለም ወይም ደግሞ ክልል የለም ማለት እንችላለን። እንደ አፕሮች ኦፍ ኮርስ ለጆናቱ ክልሎችን ፋታሳተፍ ወደ ዳታውን ወደ አናላይዝ ማድረግ ዳታውን ኦርጋናይዝ ወደ ማድረግ ስራዎችና በኋላ ፖሊሲ ወደ መቀበል ስራዎች መግባት ምችልበት እድልም የለም። ያቱ ትልልቅ ኮንስቲቱንስ ናቸው። ብዙ የቫይሬሽን ሂስትሪ ያላቸው ክልሎች ናቸው። የባለሙያዎች ቡድን አባል የሆኑት ዶክተር ማርሸት ታደሰ በበኩላቸው በኢትዮጵያ ያለው ወቅታዊ የግጭት ሁኔታ በግብአት ማሰባሰቡ ሂደት ላይ ተጽዕኖ ማሳደሩን ጠቁመዋል። ሆኖም በግጭት ውስጥ የቅድመ ዝግጅት ስራዎችን ማከናወን የተለመደ ተግባር መሆኑንና ለዋናው የትግበራ ሂደት ግን አንጻራዊ ሰላም የግድ እንደሚያስፈልግ አመልክተዋል። እንግዲህ እንደምታውቁት ብዙ ሀገራት የለየለት ጦርነት በአንድ አካባቢ በአንድ ክልል በተወሰኑ ክልሎች ብቻ ሳይሆን ሀገሩ እንዳለ ጦርነት ውስጥ ሆኖ የሽግግር ፍትህ ማዕቀፍ ያስፈልጋል የሚል ምክክር ውይይት ጀምረዋል። ይሄ ሰፋ ያለ ልምድ አለ። ከኮሎምቢያ እስከ ብዙ አፍሪካ ሀገሮች ብትሄዱ ለትግበራው ግን አንጻራዊ ሰላም በሁሉም አካባቢዎች መፍጠር ያስፈልጋል። ይሄ የሁሉም ባለድርሻ አካላት ግዴታ ነው። አሁን እኛ ባለንበት የሽግግር ፍትህ ፖሊሲ ማዕቀፍ የማዘጋጀት ሁኔታ ያሉ የተለያዩ የጸጥታ ችግሮች እንደ ተግዳሮት ቢታዩ ቢነሱ የፈለግነውን አይነት ግብአት የማሰባሰብ በአንዳንድ አካባቢዎች እንዳናካሄድ ተግዳሮት ቢሆኑ ለምሳሌ በኦሮሚያ የጸጥታው ችግር ሁለት ያሰብናቸውን ግብአት የማሰባሰብ መድረኮች ማድረግ አልቻልንም። በአማራም እንደዚሁ የተግዳሮት ነው። የተሻለ ሁኔታ የተሻለ አውድ ሁላችንም ሰርተን መፍጠር አለብን። ግን የሽግግር ፍትህ ፖሊሲ ማዕቀፍ ማዘጋጀቱ በእንደዚህ አይነት አውድ ውስጥ መሆን የለበትም ለማለት የሚያስችል አይደለም። አንደኛ የሽግግር ፍትህ ግብአት የመሰብሰብ ሂደት ፖሊሲ ማዘጋጀት ሂደት የሰላም ግንባታ አካል ተደርጎ ይቆጠራል። በአለምም ደረጃ ፒስ ቢልዲንግ ሜጀር ነው። ሌላኛው የቡድኑ አባል አቶ ምስጋናው ሙልጌታ የሽግግር ፍትህ ፖሊሲ ከአገራዊ ምክክር ጋር ያለውን ልዩነትና አንድነት አብራርተዋል። ሁለቱም ተመጋጋቢ ለዘላቂ ሰላምና በውይይት ላይ ለተመሰረተ ጠንካራ አገረ መንግስት ግንባታ አስተዋጽኦ የሚያበረክቱ እንደሆኑ የገለጹት አቶ ምስጋናው የሽግግር ፍትህ ዋና ትኩረት ተፈጸሙ የሚባሉ ከፍተኛ የሰብአዊ መብት ጥሰቶች ላይ መሆኑና በእነዚህ ሂደቶች ክስ የሚኖር መሆኑ በአገራዊ ምክክር ላይ ግን በአብዛኛው ክስ አለመኖሩ ልዩ እንደሚያደርግ
ማድረጋቸው ተጠቁመዋል። በሂደቱ ያለፉ የተለያዩ ሀገራት የሽግግር ፍትህንና አገራዊ ምክክርን በቅደም ተከተል የመተግበር አሊያም እንደ ኢትዮጵያ ያሉ በርካታ ችግሮች ያሉባቸው ሀገራት ደግሞ በአንድ ላይ የመተግበር ልምድ እንዳላቸው ማብራርተዋል። በሽግግር ፍትህና በአገራዊ ምክክር ኮሚሽን የሚታዩ ጉዳዮች አይነትና መጠን ከሽግግር ፖሊሲ ማቀፉ ዝግጅት በኋላ የሚለይ እንደሆነና የሽግግር ፍትህ የትግበራ ስራዎችን ለመስራት እንደ አንድ አማራጭ የቀረበው የአገራዊ ምክክር ኮሚሽን ከፖሊሲው መዘጋጀት በኋላ የህዝቡን ይሁንታ ካገኘ ትግበራውን እንደሚያስፈጽምም ተጠቁሟል። የኢትዮጵያ መንግስት ተጠያቂነትንና እውነትን የማረጋገጥ እንዲሁም ተጎጂዎችን የመካስና እርቅ የማስፈን አላማ ያለው አጠቃላይ አገራዊ የሽግግር ፍትህ ፖሊሲ በአገሪቱ ህገ መንግስትና በአፍሪካ ህብረት የሽግግር ፍትህ ፖሊሲ ማዕቀፍ መሰረት ተግባራዊ እንዲያደርግ የፕሪቶሪያው ስምምነት ይደነግጋል። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ።